ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የሽምብራና የስንዴ ቆሎ አሰራርን ነው። የሽምብራና የስንዴ ቆሎ አቆላልን ሳስተምር ከሽምብራና ከስንዴ ቆሎ ጋር አብሮ ኑግ እንዴት እንደሚበላ አብሬ አሳያቸዋለሁ። ስለዚህ ምን እንደሚያስፈልገኝ አቅርቤያለሁ፣ እናያለን ማለት ነው። ይሄኛው ኑግ ተወቅጦ የተለቀለቀ ስንዴ፣ ሽምብራ፣ ጨው ለቆሎ ማስቀመጫ፣ እምድጃዬ ላይ ደግሞ የማንገረግብበትና የምቆላበት እቃ አቅርቤያለሁ። አሁን ወደ ስራችን እንሄዳለን ማለት ነው። ቀጣይ የምንሰራው ውሃው ፈልቷል። ሽምብራው መንገርገብ አለበት። ሳይንገረገብ መቆላት አይችልም፣ ምክንያቱም ለመቆርጠም ያስቸግራል። እና ሽምብራ ስናንገረግብ መጀመሪያ ውሃው መፍላት አለበት። ሳይፈላ በቀዝቃዛ ውሃ ከጣድነው ይበላሻል፣ እንደ ንፍሮ ይበስላል። የታችኛው ድስቱ አጠገብ ያለው ቶሎ ይበስልና የላይኛው ላይበስል ስለሚችል ላይንገረገብ ስለሚችል ውሃ ሲፈላ ነው ተጠንቅቀን ማድረግ ያለብን። ስለዚህ ጨው ያስፈልጋል እንዲጣፍጥ ማለት ነው። ይሄ ሽምብራ ታጥቦ ጸርቶ የተቀመጠ ነው። እንዲህ እናደርጋለን። ከዛ በኋላ ባናማሰለው ምንም አይደለም፣ ግን እንዲሁ መሰል እናደርጋለን እንዲዋሃድ ማለት ነው። ከዛ ክድን እናደርግና ጨምደድ እስከሚል በአይናችንና ካስፈለገም ደግሞ በጥርሳችን እንደዚህ አይን አድርገን ምን ያህል በሰል እንዳለ አረጋግጠን እናወጣዋለን ማለት ነው። እንገናኛለን። 1 ደቂቃ ነው የቆየሁት፣ ይበቃዋል። ለማረጋገጥ ግን መቅመስ አለብኝ ወይም ማየት አለብኝ ማለት ነው። እና ይኸው ጨምደድ ብሏል። እንደገና በእጄ እንዲያረግና አየዋለሁ ማለት ነው። እንደዚህ ነው መሆን ያለበት፣ መብሰል የለበትም። ከበሰለ ይበላሻል። እንዴት ነው የሚበላሸው? ንፍሮ ይሆንና ቀጭ ቀጭ አይልም፣ ከስንዴው ጋር አይዋሃድልንም። ስንዴው ስንቆላው ጥንካሬ ያለው የራሱ። ይሄኛው እንደ ንፍሮ ከበሰለ ከሁለቱን አንድ ላይ ዘግኖ መብላት አንችልም። አንዱ ለስላሳ አንዱ ጥሬ ሲሆን ያስጠላል። ስለዚህ መጠንቀቅ መቻል አለብን ማለት ነው። እና አሁን አጠለዋለሁ። ሰምቷል። መቁላት በሚችል ነገር ሁሉ መቁላት ይቻላል። ስለዚህ ይሄ ምጣዱ ሰምቷል። እኔ ያለኝ መቁላያ ይሄ ስለሆነ መቁላት ከቻለ ምንም ችግር የለም። ማንኛውም በዚህ ነው የምቆላው። በቃ ሲደርስ እንገናኛለን። እሺ፣ አሁን እየተንጣጣ ነው፣ እየደረሰ ነው። ልገልጽላችሁ የምፈልገው ይሄ ዱቤ ሽምብራ ነው። እኔ እዚህ ያለኝ ዱቤ ሽምብራ ስለሆነ ነው ሽምብራ ነው በሚል ያሳየኋችሁ። ለቆሎም ይሆናል፣ ግን በአብዛኛው ሀገራችን በቀዩ ሽምብራ ነው የምንጠቀመው። ስለዚህ ይሄን እንድታውቁ ነው። አሁን መብሰሉ እየደረሰ ነው ማለት ነው። በጣም እጃችንን አፍጥነን ነው መቁላት ያለብን። ለምን ያርብናል፣ እኩል አይመስልም። ስለዚህ ድርቅ እንዴት በደንብ እንቆላዋለን ማለት ነው። በአይን ያስታውቃል። አልፎ አልፎ ደግሞ ቆዳው ላይ የመብሰል ምልክት ያሳያል። የጠቆረ ሳይሆን የተስተካከለ አጋም የመሰለ ማለት ነው። እና በአፍም በጥርስ መሞከርም ይቻላል። እንደዛ የበለጠ ጥሩ ነው የሚያደርገው። ስለዚህ ትንሽ ይቀረዋል፣ እንገናኛለን። አሁን በቅቶታል፣ ቀብሼዋለሁ። ቆንጆ ነው የተቆላው ማለት ነው። አንገራገቡም ቆንጆ ነው፣ ከስንዴው ጋር ይመጣጠናል ማለት ነው። አራሳችንም ስለዚህ እዚህ ላይ
እገለብጣለሁ እንዲቀዘቅዝ። እንደዚህ በተን እና ምጣዴን እጥዳለሁ። ምጣዱ የማይነሳ ቢሆን በሌላ እቃ ነው የሚጋፈው ሀገራችን ማለት ነው። ሌላ እቃ ከሰራርገን እንጂ መጋፍ። ከዛ በኋላ የሚቀጥለውን ቆሎ መቁላት ማለት ነው። አሁን ስንዴውን እጨምራለሁ። ምጣዱ ምንጊዜም መጀመሪያ መስማት አለበት። ስለዚህ ይሄን እጨምራለሁ። ከዛ በኋላ ስንዴ ባለሙያ ይፈልጋል ይባላል ስለሚያር ማለት ነው። ያ እንግዲህ ማፍጠን ማለት ነው። በትክክል እሳቱን አስተካክሎ አንድዶ ቶሎ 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 ማማሰል። ስለዚህ እንደዛ እያማሰልኩኝ እኔ ቆያለሁ፣ እናንተ ጠብቁኝ። ይኸውላችሁ ወዲያው ነው መንጣጣት የጀመረው፣ ምክንያቱም ምጣዱ ግሏል። እንደገና ስንዴው ደግሞ ለመብሰል ብዙ ደቂቃ አይፈጅብንም። ቶሎ ቶሎ ነው የማማስለው። እኔ እንደ አገሬ ያለው መቁለያ የለኝም። ስለዚህ እንደ መቁለያ የምጠቀምበትን ነው የተጠቀምኩት፣ ይሄን እንጨት ማለት ነው። ስለዚህ ያኛው ቢሆን በደንብ ሰብሰብ ያደርግልኛል። ግን ባለው መጠቀም ስለሚያስፈልግ ቶሎ ቶሎ እያደረኩ ነው። በአይኔ ሳየው እየደረሰ ነው። ስለዚህ በኋላ እንገናኛለን። ብዙ አልቆየሁም፣ በስሏል። አወጣዋለሁ። ስለዚህ ቶሎ መዘርገፍ አለብኝ። የእቃው ግለት ቆሎውን ያሳርርብኛል። እና እንዴት ማቀላቀል ነው የሚያስፈልገው። ቀዝቀዝ ይበል። ስንዴ የቆሎ ስንዴ በሀገራችን ለብቻው አለ። ይቺ አሁን ለስንዴ ቆሎ የምንለው አይደለም ያገኘሁት ማለት ነው። እና ለቆሎነት ቆንጆ የሚሆነውን ስንዴ መርጣችሁ መግዛት ይቻላል። ያ የለም ተብሎ ደግሞ ቆሎ የማይበላበት ምክንያት ስለሌለ በዚህ መልኩ አዘጋጅቻለሁ ማለት ነው። ቀዝቀዝ ይበል፣ እንገናኛለን። እሺ እዚህ ደርሰናል። አሁን ኑጉንና ቆሎውን ማቀላቀል ነው። ከዛ በኋላ ለምግብነት ማቅረብ ነው የሚያስፈልገው። እናቀላቅላለን። እሺ አሁን አቀላቅየዋለሁ። አንደኛ ኑጉ እንደተጠፈጠፈ በመሃል ይቀመጥና የፈለገ ሰው ማለት ነው አመጋገብ እንደፍላጎት ስለሆነ የሚፈልገውን ኑግና ቆሎን እያደረገ መብላት ይቻላል። ወይም እንደዚህ አብሮ ተቆራርሶ ቀርቦ የፈለገውን ኑግና ቆሎን አብሮ እየተቆነጠረ ይበላል ማለት ነው። እና ይሄ ነው በማንኛውም ሰዓት ለማጫወቻም ለጾምም ጊዜ ይሁን በምንም ጊዜ በተፈለገ ሰዓት በዚህ አይነት ለምግብነት ማቅረብ ይቻላል። ለጥርስም ቆንጆ ነው። በጣም ነው የሚገርመውና ለስላሳ ነገር ጥርስን ያደክማል። ይሄ ግን ለጥርስ ቆንጆ ነው የሚባለው። የምግብ መጥፎ የለውም እስካልበዛ ድረስ እና ይሄንን ነው የዛሬው ትምህርት ጨርሻለሁ። በሌላ እስከምንገናኝ ድረስ ደህና ሁኑልኝ።